ስለመሻችሁ እንደገና እግዚአብሔር ለዚህ ጊዜ እጅግ አርቀና መሰከነዋለን። በእውነት እዚህ ረፍት በታጣበት ረፍት በማናገኝበት አገር ጊዜ ኖሮን መቀመጥ አቅቶን ዛሬ ግን ሳንወድ በግዳችን ሁላችንም ቤት ቁጭ ብለን እንደገና ወደ እግዚአብሔር ቃል ለመምጣት እግዚአብሔር ስላስገደደን እግዚአብሔር እናመሰግነዋለን። ያውም ለእሱም ለኛ ነው እንጂ ለሱ ሳይሆን ለኛ ጥቅም ሲል እና በተለይ በዚህ በመጨረሻ ጊዜ በተለይም ደግሞ አሁን በሚናፍበት ሁኔታ አንድ ነገር ለናስበት እና እንደው ጊዜያዊ ብቻ አስተሳሰብ ሆኖ እንዳልፍ ባችሁ የምፈልገው እኔም የምፈልገው ነገር ቢኖር ይህ አይነት የመሰብሰብ ይህ አይነት የመንፈስ የመጽሐፍ ቅዱስን ጥናት ጊዜ እንደዚህ ተሰብስቦ የማጥናቱን ምኞትና ፍላጎት ችግሮች ሲያልፉ እንደማንረሳው ተስፋ አለኝ። ሁልጊዜ የሰው ባህሪ ነው። ችግር ሲመጣ ወደ ራሳችን ተመልሰን ራሳችን እንመረምራለን። ችግር ካለፈ በኋላ ግን ሁሉም ነገር ይረሳል። ተመልሰን ወደ ድሮ አኗኗራችን እንመለሳለን እና እግዚአብሔርን መጠየቅና ማሰብ ያለብን በዚህ በተሰጠን ጊዜ ከቃሉ ቁጭ ብለን ጊዜ እንድናሳልፍ እንደዚህ ተሰብስበን እግዚአብሔርን ቃል እንድንነጋገር አብረን እንድንጸልይ እና በተለይም ደግሞ በመጨረሻው ጊዜ ሊመጣ ላለው ፈተና እንድንዘጋጅ እግዚአብሔር ይህንን አይነት ፍላጎት ከውስጣችን ውስጥ እንዲያስቀምጥልና እንዲያስቀርልን ጸሎቴ ነው። እና ስንቶቻችሁ በድራይቭ ትሩ እንደምትሄዱ ሬስቶራንት ስትሄዱ እና ሁለት አይነት ድራይቭ ትሩ አለ። የዚህ የአሜሪካ ሀገር ድራይቭ ትሩ አለ። ምግብ ለመውሰድ ስትሄዱ መኪናችሁ ውስጥ ቁጭ ብላችሁ ታዛላችሁ፣ በመስኮት ምግብ ይሰጣችኋል። አንዳንድ ጊዜ የተሰጠንን ምን እንደሆነ እንመለከተዋለን። አንዳንድ ጊዜም ሳናይ ዝም ብለን እንበላዋለን፣ እንቀጥላለን ኑሮ ማለት ነው። ሁለተኛው ድራይቭ ትሩ ደግሞ የሰማሁት እኔ እንኳን ኤክስፒሪየንስ ያረኩትን ባይሆን አገራችን ያለው የኢትዮጵያ ውስጥ ያለ የድራይቭ ትሩ አለ ይባላል። እሱ ምንድን ነው? ስሙ ድራይቭ ትሩ ሳይሆን ጉርሻ ነው የሚባለው። በመስኮት ትሄዳላችሁ፣ ጉርሻ ባፋችሁ ይጎረሳል፣ ትቀጥላላችሁ ማለት ነው። ትንሽ ገንዘብ ጨመር ካረጋችሁ ሁለት ሶስት ጉርሻ ትጎርሳላችሁ፣ ትሄዳላችሁ ማለት ነው። እና የምትጎርሱትን ምን እንደሆነም አይታወቅም። እንደሰማሁት ከሆነ ዝም ብሎ ብቻ የተሰጠውን ነው የሚጎረሰው። እና ቤተክርስቲያንም ውስጥ የተለያየን አይነት ክርስቲያኖች አለ። ሌትሊ በተለይ ዘመኑ በብዙ ነገር በወጠረን ዓለም ክርስትናችን የድራይቭ ትሩ ክርስትና እየሆነ ስለመጣ የእግዚአብሔርን ቃል በደንብ ጠለቅ ብለን የማወቅ ፍላጎታችን እየቀነሰ መጥቷል። ምክንያቱም በጣም ቢዚ ስለምንሆን፣ ስለዚህ ለቢዚ ላይፍ ቶሎ የተዘጋጀ ምግብ ነው የሚያስፈልገው፣ ምክንያቱም ለመቀቀል ጊዜ ስለሌለ። ስለዚህ በቤተክርስቲያን እንመጣለን፣ የተዘጋጀውን እንሰማለን፣ ተመልሰን እንወጣለን። እንደዛ ላይ ነው የሚያልቀው ከእግዚአብሔር ጋር ያለን ግንኙነታችን። የተሰጠንን ብቻ ጎርሰን እንወጣለን። That's it. ሌላም ክርስቲያኖች ደግሞ አሉ። በቤታቸው ቁጭ ብለው ሰንበት ትምህርታቸውን መጽሐፍ ቅዱሳቸውን አጥንተው ወደ ቤተክርስቲያን የሚመጡ ምግቡን ብቻ ከመጉረስ ይልቅ ራሳቸው የሚሰጠው ምግብ ምንድን ነው? ይህ የተሰጠው ምግብ ትክክለኛ ነው ወይስ አይደለም? ሄጄስ ተመልሼ እስቲ
የሬሲፒ ቡክልም መልከት ብሎም የሚጠይቁ ክርስቲያኖችም አሉ። እና በመጨረሻ ዘመን ሊያቆመን የሚችለው ከፈተና እንድንወድቅ የሚጠብቀን ወይም ከተሳሳተ ትምህርት የሚጠብቀን አይነት አቀራረብ ራሳችን ቤታችን የምንቀቅለው ምግብ ይሆናል። ያውም ቁጭ ብለን መጽሐፍ ቅዱሳችን የምናጠናበት የምንመረምርበት። ስለዚህ በዛሬ ዕለት ስለ መንፈስ ቅዱስ አንድ ሰሞን ጀምረን የነበረውን ጥናት እንደገና ቀጥል ስባል ይህ ዝም ብሎ በየጊዜው ዝም ብሎ የስብከት ሳይሆን ቁጭ ብለን ራሳችን መጽሐፍ ቅዱሶቻችንን ከፍተን መጽሐፍ ቅዱሶቻችንን እያነበብን የምናጠናው ትምህርት እንዲሆን ነው የምፈልገው። እና እንደኔ ሐሳብ ቢሆንና እንደዚህ ሁላችንም ተሰብስበን ፊት ለፊት እየታየን ብናጠና የሁላችሁም የየራሳችሁን መጽሐፍ ቅዱስ ይዛችሁ እኔ አንድ ከዚህ በፊትም ተናግሬያለሁ። መጽሐፍ ቅዱስ ሴልፎን አይደለም ለኔ። መጽሐፍ ቅዱስ አይፓድ አይደለም። መጽሐፍ ቅዱስ ብቻ ነው። መጽሐፉ አክቹአሊ መጽሐፉ ነው። ምክንያቱም እሱን እየገለጻችሁ ስታጠኑ፣ እሱን እየገለጻችሁ ስታነቡ፣ በዛ ላይ መስመር ስታሰምሩ፣ ኖት ስትወስዱ ከዛሬ አልፎ እንደገና ሌላ ጊዜ መለስ ብላችሁ ያንን ገጽ ስትገጹት ስትመለከቱት የተመራችሁትን ያስታውስላችኋል። እና በአዲሱ ቴክኖሎጂ መጽሐፍ ቅዱስ ላንብበት ሶኬ ማለት እኔ have no problem ግን በነፊቱ ወይም ጥቅሙ ለኛ ከጥቅሙ ይልቅ ጉዳቱም ያመዝን ይመስለኛልና ይሄንን ጥናት ስንጀምር በእውነት ከሆነ የምትችሉ ካላችሁ መጽሐፍ ቅዱሶቻችሁን አውጡ ፊት ለፊታችሁ። ምክንያቱም ብዙ ጥቅስ ነው የምናነበው እና እያራሳችሁ እየተመለከታችሁ እያነበባችሁት ይሄ ነገር የሚባለው ትክክል ነው ወይ የሚለውን አይነት ልምድ ባህሪ አሁን ካላዳበርን ይሄ እድል ኖሮን ካላዳበርነው በኋላ እናዳብረዋለን ማለት ውሸት ነው። ስለዚህ የምትችሉ መጽሐፍ ቅዱሳችሁን ከፊታችሁ አድርጉ። የሚያሳዝነው ነገር አንዳንድ ጊዜ መጽሐፍ ቅዱሳችን ከመርሳታችን ይልቅ አንዱ መጽሐፍ ከሌላው የትኛው መጽሐፍ ከየትኛው በፊት በኋላ እንደሚመጣም እንኳን አናውቅም። ያን ያህል አምሮአችን በቴክኖሎጂ ሳቹሬትድ ሆኖ አክቹዋል መጽሐፍ ቅዱስ እንኳን ማንበብ የትኛው ቦታ መግለጽ እንኳን እንደምንችል አንዳንድ ጊዜ ያስቸግረናልና እሱም ያሳዝናል። እና ለመጨረሻ ጊዜ የምንዘጋጅ ክርስቲያኖች ከሆነ ይህን ነገር ጠንቅቀን ማሰብ ይገባናል ብዬ አስባለሁ። ወደ ዛሬ ጥናታችን ስንሄድ ሰዓቴን ያየውን ሀዴ ቀቀርቶኛል። ቅድም ፀሐይ እንዳለችው ስለ መንፈስ ቅዱስ ጥናት ጀምረን ነበረ። አንድ ፕሬዘንቴሽን ከተደረገ በኋላ በተለያዩ ምክንያቶች አላደረግንም። እንደገና እሱን ከመጀመሪያው እንጀምርና ለሚቀጥሉት ሁለት ወይም ሶስት ሐሙሶች በመንፈስ ቅዱስ ጥናት ላይ እናተኩራለን። ያውም መንፈስ ቅዱስ ማን ነው? በተለያየ ትምህርቶች አሉ። በመንፈስ ቅዱስ መመላት ምንድን ነው? መንፈስ ቅዱስ አካል ነው? ስራው ምንድን ነው? ብዙ ጥያቄዎች አሉ እና በተቻለ መጠን እኔ ከሰማኋቸው እኔ ሁሉንም አውቃለሁ ማለት ሳይሆን ከሰማኋቸው ካነበብኩት በተቻለ መጠን ያለኝን ለማካፈል ነው በእናንተ ፊት የቀረብኩት እንጂ በዚህ ሳብጀክት ላይ እኔ ኤክስፐርት ነኝ ብዬ አይደለም። እና ከዚህም የበለጠ ሀሳብ ጥያቄም ወይም ይሄ ነገር ቢጨመርበታል የምትሉት ካለ ፕሊስ ንገሩኝ እና ከኔም ጋር አብራችሁ ወይም እናንተም ብቻችሁን ተጨማሪ ሀሳብ ልታቀርቡ ትችላላችሁ። አጭር ጸሎት እናድርግ ከመጀመራችን በፊት። እግዚአብሔር አባት ስለ መንፈስ ቅዱስ እናጠና ሳለ አንተ ከኛ ጋር ሁን። ይህ ምስጢር የሆነውን ለእኛ ግን ላልተማርን ልጆችህ የገለጽከውን ቃልህን ስናጠና
መንፈስ ቅዱስ ያስተምራን መንፈስ ቅዱስ ወደ እውነት ሁሉ ይምራን መንፈስ ቅዱስን ማን እንደሆነ አብልጠን እንድናውቅ አንተ ትረዳን ዘንድ እናምናለን በጌታ በኢየሱስ ክርስቶስ ስም ስለተማመን እሺ እንግዲህ ዛሬ አንድ ጥያቄ ብቻ ለመመለስ ነው የመሞክረው ያውም ነጥብ ማረግ መፈልገው የመንፈስ ቅዱስ መለኮትነትን እና ከአብ ከወልድ ጋር እኩል እንዴት ሊሆን እንደሚችል ከእግዚአብሔር ቃል ከሌላ ሳይሆን መጽሐፍ ቅዱሳችንን በመመልከት እንነጋገራለን ማለት ነው እና ለምሳሌ አሁን አንድ ሰው መጥቶ እናንተ መንፈስ ቅዱስ ማን ነው? መንፈስ ቅዱስ አምላክ እንደሆነ አስረዱኝ ቢላችሁ ይህን ነገር ለማስረዳ ዝግጁ ናችሁ ወይ? እናንተስ ይህን ነገር ታውቃላችሁ ወይ? እኔስ አውቃለሁ ወይ? እና ራሳችንን የምናምነውን ነገር በእርግጥ አስረግጠን እንድናውቅ ተስፋለኝ ይረዳናል ብዬ እና በኢሳይያስ 28 ከቁጥር 9 እና በተለይ ቁጥር 10 ላይ የሚለውን ዛሬ በተግባር እናወራለን ማለት ነው። ያው ምንድነው ኢሳይያስ 28 10 የሚለው ትእዛዝ በትእዛዝ ትእዛዝ በትእዛዝ ስርዓት በስርዓት ስርዓት በስርዓት ጥቂትም በዚህ ጥቂትም በዚያ እግዚአብሔርን ቃል ስናጠና እንደዛ ያረግን ነው ማጥናት ያለብን እና አሁንም ደውን በሰንበት ትምህርታችን እንዴት ነው መጽሐፍ ቅዱስን እንተረጉማለን የሚለውን ነገር እየተነጋገርን ሳለ እንግዲህ የማጥናት ያለብን አንድ ጥቅስ ብቻ ይዘን መሮጥ ሳይሆን አንድ ጥቅስ ብቻ ይዘን ሐሳብ መመስረት ሳይሆን ከአንድ ጥቅስ ጋር ከሌላው ጋር ያገናኘን ይሄ ነገር ምን አይነት ምስል ወይ ምን አይነት ስዕል ይሰጠናል የሚለውን ማስተዋል መረዳት ይገባናል ማለት ነው። እና እንግዲህ የመጀመሪያ ጥቅስ ሞስታችሁ ዮሐንስ ምዕራፍ 1 ከቁጥር 9 ላይ የሚገኘው ነው። ከቁጥር 6 ጀምሮ ያነባዋል ሆይ እንደዚህ ይላል ከእግዚአብሔር የተላከው ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉም በርሱ በኩል እንዲያምኑ ይህ ስለ ብርሃን ይመስክር ዘንድ ለምስክር መጣ። ስለ ብርሃን ሲመስክር መጣ እንጂ እርሱ ብርሃን አልነበረም። ቁጥር 9 ግን አስተውሉ ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም መጣ ይላል። ለሰው ሁሉ የሚያበራ እውነተኛው ብርሃን የሚለውን እንድታስተውሉ ፈልጋለሁ። ወደ ዮሐንስ ምዕራፍ 4 ቁጥር 23 ስንሄድ ደግሞ ክርስቶስ በዛ በውሃ ጉድጓድ አጠገብ ከሰማርያዊቷ ሴት ጋር ሲነጋገር ምን አላት? እናንተስ ለማታውቁት ሰግዳላችሁ? ቁጥር 22 እኛ መዳን ከይሁዳ ነውና ለምናቀው እንሰግዳለን። ቁጥር 23 ምን ይላል? ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም ሆኗል አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። መጀመሪያ እውነተኛ ብርሃን የሚለውን አስተውሱ። ሁለተኛው በእውነት የሚሰግዱ የሚለውን ፍሬዝ ወይም አነጋገር አስተውሱ። ወደ ዮሐንስ ምዕራፍ 6 ቁጥር 32 ስንሄድ ኢየሱስም አለ እውነት ላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። እዚህ ላይ ደግሞ ልታስተውሱ ፈልጋው እውነተኛ እንጀራ የሚለውን ዮሐንስ ምዕራፍ 15 ቁጥር 1 ላይ ምን ይላል? እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው። ባሁን ምን ማስተዋስ ከእናንተ እንደምፈልግ ሳታቋት ቀር እውነተኛ የወይን ግንድ እኔ ነኝ። የመጨረሻው ጥቅስ ዮሐንስ 17 ቁጥር 3 ምን ይላል? እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እንግዲህ እነዚህን ጥቅሶች ሁሉ ስናነብ በጥቅሶቹ ውስጥ አንድ አይነት መልእክት ያለው ምንድን ነው ብዬ ብጠይቃችሁ አንድ ነጥብ ብቻ ተነፍ ፍለፊት ባገኛችሁ ፍለፊት ብጠይቃችሁ ደስ ይለኝ ነበር። ግን
አሁን ተናገሩን ብላችሁ የምትናገሩ አይመስለኝም። እነዚህ እንግዲህ ጥቅሶች ስናነብ አንድ ነገር ደግሞ እንሰማለን። ያው ምንድነው? እውነተኛ አብርሃም በእውነት የሚሰግዱ እውነተኛ እንጀራ እውነተኛ አምላክ እውነተኛ የምንድነው የሚያሳየን? እውነት እንዳለ ሁሉ ውሸት አለ ማለት ነው። እውነት እንዳለ ሁሉ ውሸትም አለ። እውነተኛ ብርሃን እንዳለ ውሸትም ብርሃን አለ ማለት ነው። በእውነት የሚሰግዱ ካሉ በውሸትም የሚሰግዱ አሉ ማለት ነው። መጽሐፍ ቅዱስን ስናነብ not always ሁልጊዜ ፊለፊት የሚናገረው ነገር ብቻ ሳይሆን ማሰብ ያለብን በዛ ውስጥ በሌላ አነጋገር የሚናገረውን ማሰብ አለብን ማለት ነው። እኔ እውነተኛ ብርሃን ነኝ ሲል በሌላ አነጋገር ውሸተኛ ብርሃን አለ ማለት ነው። በእውነት የሚሰግዱ ካለ በውሸት የሚሰግዱም ይኖራሉ ማለት ነው። እውነተኛ እንጀራ እንዳለ ሁሉ የውሸትም እንጀራ አለ ማለት ነው። እውነተኛ አምላክ ካለ ውሸተኛ አምላክ ማለት ነው ማለት ነው። ታዲያ ጥያቄው እውነቱን ከውሸት ለመለየት የምንችለው እንዴት ነው? እውነተኛ አምላክ ከውሸተኛ አምላክ የሚለይበት በምንድን ነው ብለን ስንጠይቅ ወደ መዝሙር 96 ያመራናል ማለት ነው። መዝሙር 96 እንደሞ ስንሄድ ቁጥር 4 እንደዚህ ይላል፣ እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና ይላል። አስቡበት፣ እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም። አማልክትም ሲል ምን ማለት እየፈለገ ነው? ሌሎች ብዙ አማልክቶች እንዳሉ ይነግረና ማለት ነው አይደል? በአማልክትም ሁሉ ላይ ተፈራ ነው ሲል አንድ አምላክ ብቻ ሳይሆን የተለያዩ አምላኮች እንዳሉ ነው። ግን በቁጥር 5 ላይ እዛው ምዕራፍ መዝሙረ ዳዊት 96 ቁጥር 5 ላይ እውነተኛውንና ውሸተኛውን አምላክ የምንለይበትን ሐሳብ ይሰጠናል። እሱ ምንድነው? ቁጥር 5 ምን ይላል? የአህዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ይላል ሰማያትን ሠራ። እስቲ ይሄን ነገር እንደዛ ባይምሮችን እንደያዘን እንደገና ነግሬያቸዋለሁ። እንግዲህ ዛሬ ብዙ ጥቅስ ነው ማነብላችሁ፣ ግን ጥቅሶቹን እያያያዝን ትልቅ ስዕል ለመስራት እየሞከርን ነው። እዚያ ወደ ኤርሚያስ ምዕራፍ 10 እንሄዳለን። ትንቢተ ኤርሚያስ ምዕራፍ 10 ደግሞ ስንሄድ ከቁጥር 3 ጀምሬ አነብላችኋለሁ። ምን ይላል? የአህዛብ ልማድ ከንቱ ነውና ዛፍ ከዱር ይቆረጣል፣ በሰራተኛውም እጅ መጥረቢያ ይሰራል፣ በብርና በወርቅ ያስጌጡታል፣ እንዳይናወጥም በችንካርና በመዶሻ ይሸነክሩታል፣ እንደተቀረጸም አምድ ናቸው፣ እነርሱም አይናገሩም፣ መራመድም አይቻላቸውምን ይሸከሟቸዋል፣ ክፉ መስራትም አይቻላቸውምና ደግሞ መልካም ይሰሩ ዘንድ አይችሉምና አትፍሯቸው። ኤርሚያስ ስለምንድን ነው የሚያወራው? ስለ አማልክት። እነዚያ አማልክቶች በእጅ የተሰሩ በእጅ የተቀረጹ አይናገሩ መራመድ አይቻላቸውም። ሌላው ቀርቶ ሌሎችን ለመርዳት ቀርቶ ራሳቸውን መርዳት የማይችሉ አምላኮች አትፍራቸው። ምክንያቱም እንኳን አምላክ ሊሆኑ ቀርቶ ሰውን ለመስማት መስማት ቀርቶ ራሳቸውን እንኳን ሊረዱ አይችሉም፣ መራመድ እንኳን አይችሉም። ስለዚህ አትፍራቸው። ቁጥር 10 ላይ ግን ይላል እግዚአብሔር ግን ይላል። እቺ የግን ወርድ ግን የምትለው አንዳንዴ ለጥሩም አንዳንዴም ለመጥፎም እንጠቀምባታለን። ነገራችንን በጥሩ ከጀመረንና ግን ካለን የሚመጣው ነገር መጥፎ እንደሆነ ማስተዋል አያቅተንም አይደል? ግን መጥፎ ነገር ተነግሮ በግን ከቀጠለን ግን ጥሩ ነገር እንደሚመጣ እናውቃለን። ስለዚህ ቁጥር 10 ኤርሚያስ ምን ይለናል? እግዚአብሔር ግን ይላል። እግዚአብሔር ግን እውነተኛ አምላክ ነው፣ እርሱም ሕያው አምላክ እና የዘላለም ንጉስ ነው። ከቁጣ የተነሳ ምድር ትቀጠቀጣለች፣ አሕዛብ መዓቱን አይችሉትም።
ለምንድን ነው ለተኛ አምላክ ያለው ኤርሚያስ ብለን ስንጠይቅ ቁጥር 11 ላይ ምናል እናንተም ሰማይና ምድርን ያልፈጠሩ እነዚህ አማልክት ከምድር ላይ ከሰማይም በታች ይጠፋሉ ትሏቸዋላችሁ 12 ግን ምናል ምድርን በኃይሉ የፈጠረ ዓለሙን በጥበቡ የመሰረተ ሰማያትንም በማስተዋሉ የዘረጋ ማን ነው እርሱ ነው ያውም እግዚአብሔር ነው ድምጹን ባሰማ ጊዜ ወኖች በሰማይ ይሰበሰባሉ ከምድር ዳርቻ ደመናትን ከፍ ያደርጋል ለዝናብም መብረቅን ያደርጋል ነፋስንም ከቤተ መዛግብት ያወጣል ሰው ሁሉ ቀጣቶ ሰንፎ አንጥረኛ ሁሉ ከቀረጸው ምስል የተነሳ ቁርአን ቀልጦ የተሰራው ምስሉ ውሸት ነውና እስትንፋስም የላቸውም እነርሱ ምናምን የቀልድ ስራ ናቸው በተጎበኙም ጊዜ ይጠፋሉ እግዚአብሔር ግን ዓለሙን በጥበቡ የመሰረተ ሰማያትን በማስተዋሉ የዘረጋ እሱ ነው ድምጹን ባሰማ ጊዜ ውኖች በሰማይ ይሰበሰባሉ ታውቃላችሁ ሰው ብቻ እግዚአብሔርን እንደማይታዘዝ ሌላ ፍጥረት ሁሉ እግዚአብሔር እንደሚታዘዝ ተዚላቸው አለ አይደለ ደቀ መዛሙርቱ በወጀብ ሲፈሩ ሊወጣና ብሎ መተወጸጥ ሲያረጋው ይሄ ማን ነው ዋዎች እንኳን የሚታዘዙለት ፍጥር ሁሉ ይታዘዛል ሰው ብቻ ነው እግዚአብሔር መታዘዝ ያቃተው እግዚአብሔር ፈጣሪ ነብዩ ኤርሚያስ ምን እየነገረ ነው? እነተኛ ማን አምላክ ማን እንደሆነ ማውቅ ትፈልጋላችሁ? ኤርሚያስ እግዚአብሔርን ማንነት በእነተኛነትና በቃት በግልጽ ያስቀምጥልናል። እነተኛው አምላክ ፈጣሪ ሲሆን ውሸተኛ አምላክ ደግሞ ተፈጣሪዎች ናቸው። ስለዚህ ፈጣሪነት የእነተኛው አምላክ መለያ ነው። እግዚአብሔርን የሚያደርገው ነገር ቢኖር ፈጣሪነቱ ነው። ይህን አስፈላጊ ነጥብ የሱን ፈጣሪነት እና ማንነቱን እንዳንረሳ ሲል ነበረ ሳምንታዊውን የሰንበት ቀን መታሰቢያ ያቆመልን። የሚያሳዝነው ግን ያ የተቀመጠልንን የመታሰቢያ ቀን እሱን ፈጣሪነቱን ከማሰብ የእግዚአብሔርን ፈጣሪነት ማን እንደሆነ ከማሰብ ይልቅ የራሳችንን ጉዳይ ስናካሄድበት እንገኛለን። ታዲያ ይህንን ለምን አመጣሁኝ? ወደ ዘፍጥረት አንዳንድ ስንሄድ እንግዲህ እግዚአብሔር ፈጣሪ ነው ካለን በፍጥረት ውስጥ ማን ነው የተሳተፈው የሚል ጥያቄ ይመጣል አይደል? አቃለሁን ሁላችሁም እግዚአብሔር ፈጣሪ ነው ትላላችሁ አብ መንፈስ ቅዱስ ወልድ ሁሉም ተሳትፏል ብላችሁ ልትመልሱልኝ ትችላላችሁ ግን ከመጽሐፍ ቅዱስ ውስጥ ያንን ማረጋገጫ ልትሰጡ ትችላላችሁ ወይ የሚለውን ጥያቄ ሁላችንም ራሳችን መጠየቅ አለብን ምክንያቱም እርስ በርሳችን ስንነጋገር ሁላችንም እንስማማለን ማንንም ራሳችንን ለምን ነው እንደዚህ ሆኖ ብሎ ቻሌንጅ የሚያደርገን ላይኖር ይችላል ግን ወደ ውጪ ስንወጣ ከዚህ ካለን ሰርክል ውጪ ከምን ታወቀው አንድ አይነት እምነት ካለን ውጪ ስንወጣ ለሌሎች ሄደን የምናምነውን ለምናምንበት መቆም አለብን እንደዛ ለማድረግ ደግሞ መጽሐፍ ቅዱሳችንን ማወቅ አለብን አለበለዚያ ባሻዋ ላይ የተገነባ ቤት ሆነን እንዳንቀር ፈተናና ጎርፍ ሲመጣ ይዞን እንዳይሄድ መጠንቀቅ አለብን ወደ ዘፍጥረት አንድ ስንገባ ስለቃ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በእንግሊዝኛው ወይም በኦሪጅናል ላንጉጁ በሂብሩ የመጀመሪያ እግዚአብሔር ሲል እግዚአብሔር ከአንድ በላይ ያለ ቃል እንደሆነ በዕብራይስጥ ቋንቋ ይነግራል ያውም ኤሊዮሂም ይለዋል። ያም ከአንድ በላይ የሚያመላክት ነው። እና በአለማችን ውስጥ ሁለት አይነት አስተሳሰብ አለ። በአንድ አምላክ ማመን ሞኖቲዝም የሚባል ፖሊቲዝም ደግሞ የሚባል ከአንድ አምላክ በላይ እንዳለ የሚያምን ነው። እኛ ግን መጽሐፍ ቅዱስ አንድ አምላክ እንዳለ ይነግረናል። አንድ አምላክ ሶስት አካል እንዳለ
በዘዳግም 6:4 ላይ ስናነብ ነሆ እስራኤላዊ ስማ አምላካችን እግዚአብሔር ምንድነው አንድ እግዚአብሔር ነው ይላል። በአንደኛ ዮሐንስ 5:7 ላይ ስናነብ የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸው ሶስቱም በአንድ ይስማማሉ ይላል። እንግዲህ በእግዚአብሔር ሂሳብ አንድ ሲደመር አንድ ሲደመር አንድ አንድ ነው እንጂ ሶስት አይደለም። ይሄን ነገር እንዴት አንደርስታንድ ልናደርገው እንችላለን? ቀላሉ ምሳሌ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ምን አለ? አዳምም አለ ይህች ሴት አዳም እንደያለው እንደተናገረ በቁጥር 23 ላይ ምዕራፍ 2 ይህች አጥንት ከአጥንቴና ስጋዬም ከስጋዬና እርሷም ከወንድ ተገኝታለችና ሴት ትባላለች። ስለዚህ ሰው አባትና እናቱን ይተዋል በሚስቱም ይጣበቃል ሁለቱም ሁለት ይሆናሉ ሁለት ስጋ ይሆናሉ አይደለም ይለው አንድ ስጋ ይሆናሉ ነው። ያ ማለት ሁለቱም ስጋቸው አንድ ላይ መጣ ማለት ሳይሆን ከተጋቡ አንድ ላይ ይሆናሉ ማለት ነው። በተግባራቸው በአሰራራቸው ማለት ሁለቱም አንድ ተጣምረዋል ማለት ነው። በዮሐንስ 17:23 22:23 ላይ ስናነብ እኛም አንድ እንደሆነን ብሎ ክርስቶስ ይናገራል። እኛም ሲል ብዙ ናቸው አይደል? አንድ እንደሆነ። ስለዚህ በፍጥረት ውስጥ እንግዲህ እግዚአብሔር ሰማይና ምድር ፈጠረ ሲባል አንድ ብቻ ሳይሆን ሶስቱም አንድ ላይ እንደሆኑ ቁጥር 2 ምዕራፍ 1 ቁጥር 2 ላይ ምን ይላል? ምድርም ባዶ ነበረች አንዳችንም አልነበረባትም ጨለማም በጥልቁ ላይ ነበር የእግዚአብሔር መንፈስ በኋላ ተንሳፎ ነበር። እንግዲህ ቁጥር 2 ምን ይለናል? የእግዚአብሔር መንፈስ በፍጥረት ላይ ያለውን ተሳትፎ እየነገረን ነው ማለት ነው። በመዝሙር 104 ቁጥር 34 ስናይ መንፈስህ እንደው የድሮ ትርጉሙ ይላል እስትንፋስህ ትልካለ ይፈጥራሉም የምድርን ፊት ታድሳለ። መንፈስ ቅዱስ ሙሉ በሙሉ ፍጥረት ላይ ተሳታፊ ነበር። የእግዚአብሔር ቃል ኃይል አለው ምክንያቱም የእግዚአብሔር ቃል በእግዚአብሔር መንፈስ ውስጥ ሙሉ ለሙሉ ስለነበር ነው። ለዚህ ነው ዮሐንስ 6 ላይ ምዕራፍ 63 ላይ ህይወትን የሚሰጥ መንፈስ ነው ስጋ ምንም አይጠቅምም እኔ የነገርኳችሁ ቃል ይለና መንፈስ ነው ህይወትም ነው። ይህ እንግዲህ የመንፈስ ቅዱስን መለካከፈነት ይመሰረትልናል ማለት ነው። አሁን እንግዲህ በሌላ መንገድ ደግሞ እንመልከተው የጨረስኩኝ ነው። በሌላ መንገድ ስንመለከት ወደ ዮሐንስ ምዕራፍ 14 እንግዲህ ይህን ሁሉ ጥቅስ ማመጣላችሁ የመንፈስ ቅዱስን አምላካዊነት ለመመስረት ነው። ወደ ሌላ ከመግባታችን በፊት መንፈስ ቅዱስ አምላካዊነቱን ማወቅ አለብን። እሱም ከሳተን ሁሉም ነገር እንስታለን ማለት ነው። ስለዚህ በሚቀጥሉትም ጥቅሶች እሱን ለመመስረት እንሞክራለን። ምዕራፍ ዮሐንስ 14 ቁጥር 14 ዮሐንስ 14 ቁጥር 6 ላይ ምን ይላል? ኢየሱስም ይላል እኔ መንገድና እውነት ህይወትም ነኝ ይላል በእኔ በቀር ወደ አብ የሚመጣ የለም። እኔ መንገድ እውነት ህይወት ነኝ ይላል። እውነት የሚሆነውን እንውሰድ። ኢየሱስ እውነት ነው። መንፈስ ቅዱስስ እውነት ነው? እንደዛ ከሆነ መንፈስ ቅዱስና ክርስቶስ አንድ ናቸው ማለት ነው አይደል? እኩል ናቸው። በአንደኛ ዮሐንስ ምዕራፍ 5 ላይ ምን እናነባለን? ከቁጥር 4 ጀምረን ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይሄ ነው እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም ይለና ቁጥር 7 ላይ ሚሎን አስተውሶ መንፈስም ይለና እውነት ነውና የሚመሰክረው መንፈስ ነው። ኢየሱስ እኔ እውነት ነኝ አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ መንፈስም እውነት ነው ይላል። ስለዚህ መንፈስና ክርስቶስ እኩል ናቸው ማለት ነው። ኦኬ ወደ ህይወት እንሄድ። እኔ ህይወትም ይላል ክርስቶስ አይደል? በሮሜ 8:1-8 ቁጥር 1-2 ላይ እንድንመልከት እንዴ ይላል ጳውሎስ ይጽፈልን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል በቁጥር 2 ላይ በክርስቶስ ኢየሱስ ያለው የህይወት መንፈስ የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና
ያ መንፈስ ህይወትን የሚሰጥ መንፈስ ነው። ክርስቶስ እኔ ህይወት ነኝ ይላል። ጳውሎስ ደግሞ በሮሜ ላይ የህይወት መንፈስ ህይወትን የሚሰጥ መንፈስ ብሎ ይናገራል። ትንሽ ወደ ሌላ በጣም ኢንትረስቲንግ ወደ ሆነ ነገር ልሰዳችሁ። አይ ሆፕ እንትን እንቅልፍ እንደማይዛችሁ ይህን ስናገራችሁ። ይህን ሁሉ ጥቅስ ሳይሆን ግን ኢንትረስቲንግ ነው። መጽሐፍ ቅዱስን በደንብ ነው ካጠና ነው እያንዳንዱ ጥቅስ ከሌሎቹ ጋር እያገናኘን ስንመለከት ትልቅ ስዕል ነው የሚሰጠን። የሚገርም አይነት በሚገርም አኳኋን ነው እግዚአብሔር ትልቁን ስዕል የሚስልልን። ወደ መዝሙር 8 ልውሰዳቸው። መንፈስ ቅዱስ እንዴት በፍጥረት ውስጥ እንደነበረ የሚያሳዩ ጥቅሶች ናቸው። ልውሰዳቸው መዝሙር 8 ቁጥር 3 ምን ይላል? የጣቶችህን ሥራ ሰማዮችንም ባየሁ ጊዜ ይላል መዝሙረ ዳዊት፣ ጨረቃና ኳክብትን አንተ የሰራሃቸውን ይላል። ይህንን ሳነብ ትንሽ ግራ ገባኝ። ምክንያቱም መዝሙር 33 ቁጥር 6 ላይ ደግሞ ምን ይላል? 33 ቁጥር 6 ይላል፣ በእግዚአብሔር ቃል ሰማዮች ሁሉ ጸኑ። እንዴ ምዕራፍ 8 ቁጥር 3 የጣቶችህን ሥራ ካለ ምዕራፍ 33 ቁጥር 6 ደግሞ በእግዚአብሔር ቃል ሰማዮች ጸኑ ካለ የትኛውን ነው የምንወስደው? እግዚአብሔር በጣቱን የሰራው ወይስ እግዚአብሔር በቃሉ ነው ሰማይና ምድርን የፈጠረው ሰማዮች ጸኑ የሚለው? አስባችሁበት ታውቃላችሁ? ዝም ብሎ እግዚአብሔርን ቃል ለማያውቅ ወይም ለማያምን ሰው መጽሐፍ ቅዱስማ እርስ በርሱ እየተቃረነ ነው የቱን ነው የምወስደው ይላል። ግን ጠለቅ ብለህ ላየ ሰው ሌላ መግለጫ አለው ማለት ነው። ወደ ዘጸአት 8 ልውሰዳችሁ። ዘጸአት 8 ከቁጥር 17 ጀምሮ እንግዲህ አሁን የጣቶችን ሥራ ሲል ጣቶች ምን ማለት ናቸው? በዚህ አነጋገር የሚለውን ጥያቄ መጠይቅ እንድንጠይቅ ፈልጋለሁ። ጣቶች ሲባል ሊትራሊ የእግዚአብሔር ጣቶች ናቸው ወይስ ሌላ ትርጉም አለው? ወደ ዘጸአት ምዕራፍ 8 ልውሰዳችሁ። ዘጸአት ምዕራፍ 8 ከቁጥር 17 ጀምሮ እንደዚህ ይላል። ዛሬ እንግዲህ መጽሐፍ ቅዱስ ጥናት ነው ብያችኋለሁ። ይሄ ልም ያለው መጽሐፍ ቅዱስ ጥናት ትምህርት ነው። እንቅልፍ እንደማይዛችሁ ተስፋለኝ። አልሞስት ግን የጨረስኩ ነው የመጀመሪያ ክፍሉ። ምዕራፍ 8 ቁጥር 17 እንደዚህ ይላል፣ እንዲሁም አደረጉ። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው። በሰውና በእንስሳት ላይ ቅማል ሆነ፣ በግብፅ አገር ሁሉ የምድር ትቢያት ሁሉ ቅማል ሆነ አለ። ቁጥር 18 ላይ የፈርዖን ጠንቋዮች ደግሞ ያንኑ ነገር ለማድረግ ሞከሩ ማለት ነው። ጠንቋዮችም ቁጥር 18 በአስማታቸው ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም፣ ቅማሉም በሰውና በእንስሳት ላይ ነበር። ቁጥር 19 ምን እንዳሉ ታውቃላችሁ? የጠንቋዮች የፈርዖን ጠንቋዮች ቁጥር 19 ምን ይላል? ይህስ አሉ የእግዚአብሔር ጣት ነው አሉ። እንደገና የእግዚአብሔር ጣት የምትለው ነገር እዚህ ላይ ተጠቀሰች። እግዚአብሔር ሊትራሊ በጣቱን ያረጋው ማለት ነው። ወደ ዘጸአት 31 ነው ደግሞ ሌላ ሞዴል ለውሰዳችሁ። እግዚአብሔርም ዘጸአት 31 ቁጥር 18 እንደዚህ ይላል፣ እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶች ሰጠው። እንደገና ጣት እንመለከታለን። አሁን ወደዚህ መጨረሻ ስንሄድ ማቴዎስ ምዕራፍ 12 መጽሐፍ ቅዱሶችን እንድትከፍቱ ፈልጋለሁ። ማቴዎስ ምዕራፍ 12 ቁጥር 28 እንደዚህ ይላል፣ እኔ ግን ይላል
በመን በእግዚአብሔር መንፈስ አጋንንትን የማውጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። አስተውሉ። ማቴዎስ 12 ቁጥር 28 ምን ይላል? እኔ ግን በእግዚአብሔር መንፈስ አጋንንትን የማውጣ ከሆንኩ ይላል። በእግዚአብሔር መንፈስ ይህንኑ ተመሳሳይ ታሪክ ይህንኑ ተመሳሳይ መስመር ሉቃስ ደግሞ ሲጽፈው እክሱን ለመልከተው ያ ሉቃስ ምዕራፍ 11 ቁጥር 20 ላይ ይህንኑ ተመሳሳይ ነገር ሲጽፈው ሉቃስ ምን እንደሚለው ታውቃላችሁ? እኔ ግን ይላል በእግዚአብሔር ጣት አጋንንትን የማውጣ ከሆንኩ ይልና ይናገራል። ሰው ድምዳሜው ምንድነው? ማቴዎስ በእግዚአብሔር መንፈስ ብሎ አስቀመጠው፣ ሉቃስ በእግዚአብሔር ጣት አጋንንትን የማውጣ ከሆንኩ። ያ ወደ ምን ማጠቃለያ ይወስደናል? የእግዚአብሔር ጣት የእግዚአብሔር መንፈስ ነው ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ሁሉም እኩል መለኮታዊነት ያላቸው ባስተሳሰብ ባመለካከት አንድ ሆኖ ስራቸው ግን የሥራ ክፍፍላቸው ግን የተለያየ። ለዚህ ነው ባለፈው ጊዜ ስንነጋገር ስለ ጸሎት መንፈስ ቅዱስ ለኛ የሚቃተትልን እኛ እንዴት መጸለይ የማንችል ስለማንችል ነው። ምን መጸለይ ስለማንችል እሱ ይቃተትልናል አለና አይደል? መንፈስ ቅዱስ ጸሎታችን ውስጥ ከሌለ ኢየሱስ መንፈስ ጸሎታችን ውስጥ አይኖርም። ኢየሱስ ጸሎታችን ውስጥ ከሌለ አብ ጸሎታችን ውስጥ መኖር አይችልም። ጸሎታችን ሲመለስ፣ ጸሎታችን ስንጮህ የሚሰማው ተክላላ ሰማይ ነው። ምክንያቱም እነዚህ ሶስቱ ባንድ ሆነው ስለኛ ግድ ስለሚላቸው። በመጨረሻም ክርስቶስ እኔ መንገድ ነኝ ሲል መንፈስስ መንገድ ነው? በገላትያ 5:16 ላይ ነገር ግን እላለሁ በመንፈስ ተመላለሱ። መንፈስ መመላለሻችን መንገዳችን። ስለዚህ ይሄንን የመንፈስ ቅዱስን ጥናት ስንጀምር መንፈስ ቅዱስ ስራው ምንድነው ስንል ከአብ ወይም ከወልድ ያነሰ አይደለም። አብ አምላክ እንደሆነ ወልድ አምላክ እንደሆነ መንፈስ ቅዱስም አምላክ ነው። ስራቸው ግን የተለያየ ነው። ለዚህ ነው ወደፊት ስንሄድ የመንፈስ ቅዱስ ስራው ምንድነው? አንዳንድ ሰዎች መንፈስ ቅዱስ ኃይል ነው የሚባሉ፣ አንዳንድ ሰዎች እስትንፋስ ነው የሚሏሉ፣ አንዳንድ የተለያየ ስም ሰጥተዋል። ግን እሱ ትክክለኛ ትምህርት ነው? መጽሐፍ ቅዱስ ምን ይላል? እሱን እንግዲህ ቃስ ይያለን በሚቀጥለው አንድ ወይም ሁለት ሳምንታት ውስጥ ለመጨረስ እንሞክራለን። ዛሬ ግን አን ነገር ይዛችሁ የምትወጡት ከተቀስኳቸው ጥቅሶች ሁሉ አን ነገር መውሰድ ያለባችሁ መንፈስ ቅዱስ እግዚአብሔርን እግዚአብሔር የሚያርገው ፍጥረቱ ነው፣ ፈጣሪነቱ ነው። ያለሱ ሌላ አምላክ ፈጣሪ የለም። ሁሉም ተፈጣሪ አምላክ ነው። ሁሉም የውሸት አምላኮች ናቸው። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ መንፈስ ቅዱስ በፍጥረት ላይ ሙሉ ለሙሉ ተሳትፎ ነበረው። ምክንያቱም ሁሉም ሶስቱም አብ ወልድ መንፈስ ቅዱስ እኩል አምላክነት
መለኮታዊነት ስላላቸው ነው ማለት ነው። ይሄንን ካስተዋልን የመንፈስ ቅዱስን ማንነት ካስተዋልን ከዛ በኋላ እንግዲህ መንፈስ ቅዱስ ስራው ምንድነው የሚለውን በሚቀጥለው ጊዜ እናጠናለን ማለት ነው። ለዛሬ በዚህ ላይ ላብቃ። ሰባተኛው ቀን አድቬንቲስት